ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ ፈጣን የክፍያ አማራጭ ያገልግሎት ክፍያዎችን ለመፈጸም በተጨማሪም ከውጭ ሀገር የተላከለውን ገንዘብ ቀጥታ ወደ ሲቢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢ ብርን ተጠቅመው ያገኙ። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሉም የሚተማመኑበት ባንክ። ተመልካቾቻችን ከባንክ መረጃችን ተመልሰን ተገናኝተናል። ከኛ ጋር በመሆን ፕሮግራሞቻችን እየተከታተላችሁ ስላላችሁ ምስጋናችን ላቅ ያለ ነው። ወደ ቀጣይ መሰናዷችን ስናልፍ የኢትዮጵያ ንግድ ባንክ ደንበኞች በመሆን ለረጅም ዓመታት በብድርና በቁጠባ አገልግሎት ህይወታቸውን የለወጡ ደንበኞቻችን ተሞክሯቸው በቴሌቪዥን መስኮት ስናቀርብ ቆይተናል። የዛሬው ባለተረኛ ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በእርጋ ጫፌ ከተማ ነዋሪ ሲሆኑ ቡና አምራች ናቸው። ይህ ደንበኛችን ለረጅም ዓመታት የኢትዮጵያ ንግድ ባንክ ደንበኛ በመሆን በመዝለቅ በቁጠባ እንዲሁም በብድር አገልግሎት ተጠቃሚ ናቸው። ባልደረባችን ህይወት ደገፉም ወደ ስፍራው በመቅናት የደንበኛችን የህይወት ተሞክሮ ልታስቃኘን እንደሚከተለው አሰናድተዋለች። እሱ ተከታተን ተመልሰን እንገናኛለን። አሁንም ከኛ ጋር ሁኑ። የኢትዮጵያ ንግድ ባንክ በሀገሪቱ የምጣኔ ሀብታዊ እድገት እያበረከተ ካለው አስተዋጽኦ በተጨማሪ ለበርካታ ኢትዮጵያውያን እድገትና የስኬት ጉዞ የራሱን ድርሻ እየተወጣ ነው። የኢትዮጵያ ንግድ ባንክ ደንበኞቹ ኑሯቸው እንዲሻሻል እንዲሁም የተሻለ ደረጃ ላይ እንዲደርሱ የራሱን እገዛ በማድረግ በርካቶችን ለስኬት አብቅቷል። ከነዚህ ግለሰቦች መካከል አንዱ ደግሞ የዛሬው የመንሻ ፕሮግራም እንግዳችን አቶ ቁምላቸው ቢሻው ናቸው። አቶ ቁምላቸው በደቡብ ብሔር ብሔረሰቦችና ህዝቦች ክልል በእርጋ ጫፌ ከተማ ነዋሪ ናቸው። የኢትዮጵያ ንግድ ባንክ የረጅም ጊዜ ደንበኛ የሆኑት አቶ ቁምላቸው በቡና ንግድ ላይ የተሰማሩ ባለሀብት ናቸው። የኢትዮጵያ ንግድ ባንክ የጋዜጠኞች ቡድን ወደ ስፍራው ባቀናበት ወቅት ታዲያ አቶ ቁምላቸው በምዕራብ ጉጂ ዞን ልዩ ስሙ ሀፉር ሰዋሮ ላኮሌ በተሰኘ ስፍራ በሚገኘው የቡና መፈልፈያና ማዘጋጃ ስፍራቸው ላይ በስራ ላይ ነበሩ። ባለሀብቱ አቶ ቁምላቸው ቢሻው ቡና በኢትዮጵያ ምርት ገበያ በኩል ለገበያ ከሚያቀርቡ ባለሀብቶች መካከል የሚመደቡ ናቸው። በስራቸውም ለበርካቶች የስራ እድል መፍጠር ችለዋል። እዚህ ደረጃ ለመድረስ ግን ከልጅነታቸው ጀምሮ ለንግድ ስራ የነበራቸው ዝንባሌ አስተዋጽኦ ነበረው። በወላጆቼ ድጋፍ እየተማርኩኝ እስከ አራተኛ ክፍል ከደረስኩ በኋላ ገና በልጅነት እድሜ በጣም የንግድ ዝንባሌ በንግድ ውስጥ ነበር የነበረው። ያው ቤተሰብ ካለው እርሻ ላይ በተለምዶ ቃርሚያ የሚባል በዚህ አካባቢ ደግሞ ፌሽሌ የሚባል ነገር አለ፣ ከቡና ምርት ላይ የሚገኝ እሱን ከቤተሰብ እርሻ ላይ ትንሽ በማሰባሰብ እንደገና ደግሞ ትምህርት ቤት ስንማር ቤተሰብ ለሻይ ብሎ የሚሰጠን ፍራንክ አለ። ያን ፍራንክ የተወሰነውን ነገር ለሻይ ተጠቅመን የሚቀረውን ደግሞ በማጠራቀም እና ያችን ከቤተሰብ እርሻ ላይ ያገኘዋትን ትንሽ ሳንቲዬ ነው ወደ ንግድ የገባውኝ። አቶ ቁምላቸው በዚህ መንገድ የንግድ እንቅስቃሴን እየተለማመዱ ቢመጡም ሙሉ ለሙሉ ለንግድ ስራ ጅማሯቸው ግን የተለየ ገጠመኝ ነበራቸው። ገጠመኙ ብድር በንግድ ስራ ላይ ያለውን ቦታ ያወቁበትም አጋጣሚ ጭምር ነበር። ውስጥ ሸቀጣ ሸቀጥ የሚዘረጉ ሰዎች አሉ። እነሱን ከማየት እንደገና ናፍጣ ሆነው የሚሰሩ ነጋዴዎች አሉ። እነዛን እያየሁኝ ያው ወደ እነሱ የሚሰሩትን ስራ ከማየት ወደ ናፍጣ ንግድ እንዲገባ ገፋፋኝና አጋጣሚ አባቴን ገንዘብ ጠየቅኩት። ስጠይቀው ያው ብዙ ብር አልጠየቅኩም፣ አራት ብር ስጠኝ አለኝ አልኩትና ጠየቅኩት። አራት ብር ስጠኝ ብዬ ጠየቅኩት።
ሊሳቀብኝና አራት ብር ምን ሊታረግ ነው እናም ብሎ ስጠይቀኝ እኔ ናፍጣ ምናምን መስራት ፈልጋለሁ መንገድ መቸርቸር ፈልጋለሁ አልኩት። አምስት ብር አንስቶ ሰጠኝ። አምስት ብር ሲሰጠኝ ያኔ ደግሞ የጠየቅኩት ብር ስራ ያስጀምራል የናፍጣ ስራ በጅምትያዝ ባለ አራት ሊትር ጄሪካን አለች። እቺ የቀለም ጄሪካን በሷ ነበር በልጆች ያመላልሰው የሚሰሩ እኔም እነሱን ከማየት ነው። 90 ሳንቲ ነበር አንድ ሊትር ናፍጣ እና ያኔ ከሱ አምስት ብር ሲያገኝ ጄሪካኑ አንድ ብር ነች ዋጋዋ። አምስት ብር ሲያገኝ እኔ ቻለልኝ። አጋጣሚ ደግሞ ያው ከቤተሰብ እርሻ ላይ ቃርሚያ ከማሳው ላይ የሚገኝ ተጨማሪ እሷን ሰባሰብኩና ለኪሴ ያዝኩኝ። ያው በቃ መነሻዬ እሷ ነች። ከሱ ነው የጀመርኩኝ። ትምህርታቸውን ከመከታተል ባለፈ በወቅቱ በነበረው የፈረቃ የትምህርት አሰጣጥ ግማሽ ቀን በትምህርት ሲያሳልፉ ግማሹን ደግሞ በንግድ ስራቸው ላይ ነበር የሚያሳልፉት። ቁምላቸው በአንድ ወገን ትምህርቱን እየተማረ በሌላ ወገን ደግሞ ንግድ እየነገደ ነው። ራሱንም ደብተሩንም የሚያስፈልገውን ወጪ ሸፍኖ ለቤተሰብንም እየረዳ የኖረ ነው። ከዛ ከገጠር ነበር የሚመጣው። ከገጠር ሲመጣ እንቁላል ይዞ ይመጣል። እንቁላል አምጥቶ እዚህ ይሸጣል። ከዚህ ደግሞ ሲሄድ ደግሞ የኩራዝ ነጭ ጋዝ አለ አይደል? እሱን ደግሞ በቀለም ቆርቆሮ ይዞ ስንት በጣም ረጅም ኪሎ ሜትር ነው፣ ወደ 15 16 ኪሎ ሜትር ነው በእግሩ መጥቶ ተምሮ ያንን እንቁላል ሸጦ እንደገና ደግሞ ሲመለስ እንደገና ያንን ጋዝ ገዝቶ እዛ ሄዶ ያንን ቸርችሮ ነው። በእንደዚህ አይነት ሁኔታ ነው ያደገው። ያው ከዛ ይያልኩ ናፍጣ ዘይት በተጓዳኝ እነዚህን ነገሮች ይዤ ከትምህርት ጋር ፈረቃ ነበር። ትምህርታችን በፈረቃ ነበር ከሰዓት በፊትና ከሰዓት በኋላ። ያው ከሰዓት በፊት ትምህርቴን ከተማርኩ ከሰዓት በኋላ ደግሞ ያው ወደዚህ ወደ ተሰማራውበት ስራ ነበር የሚመጣው ማለት ናፍጣ ከተማ መጥቼ ገዝቼ ወደ ገጠር ይዤ በመሸጥ ከዛ ነው መነሻዬ። አቶ ቁምላቸው ለንግድ እንቅስቃሴያቸው ከነበራቸው ጠንካራ የንግድ ብቃት በተጨማሪ የገንዘብ አጠቃቀማቸው ይበል የሚያሰኝ ነበር። በተለይም የቁጠባ ልምዳቸው የራሱ ገዛ እንደነበረው በቆይታችን አውግተውናል። ይህ የገንዘብ ቁጠባ ልምዳቸው ታዲያ ከኢትዮጵያ ንግድ ባንክ ጋር እንዳስተዋወቃቸው ይገልጻሉ። በሴቪንግ ነው መጀመሪያ እዛ አካባቢ ሊሄድ ቻልኩኝ። በማለት እኔ ገና ተማሪ እያለሁ ወንድሜ ግንባር ነበረ፣ ተቆራጭ ነገር አንዳንድ ለመይልክ ነበረ። ያንን በዛ ነው የጀመርኩኝ እና ያችን ለትምህርት ቤት የሚሆን ገንዘብ ይልክልኝ ነበር። በዛው እየሄድኩ እያየው እናም ወደ ሴቪንግ ውስጥ መግባት ያው እንትን አልኩኝ። እንዲህ በአነስተኛ መጠን የጀመሩትን የንግድ እንቅስቃሴም ታዲያ ውሎ እያደር ለውጥ እያመጣ ሄደ። እናም ትኩረታቸውን ሰብሰብ አድርገው የቡና ንግድ ስራ ላይ ተሰማሩ። ወደ ቡና ንግድ ውስጥ የገባሁኝ ያለውበት አካባቢ ምርቱ አብዛኛው የቡና ምርት ስለነበረ በዛው የቡና ንግድ ውስጥ እንዲገባ ገፋፋኝ ስራው። ያው ቡና ንግድ ውስጥ ቡና መጀመሪያ ሲጀምር ያ ከገጠር ወደ ከተማ እሽት ቡና ምናምን የማቅረብ ስራ ነበረ። ከዛ አንድ ሁለት ሶስት ዓመት እሱን ትንካልኩ በኋላ ራሴ ቡናን ወደ ማዕከላዊ ገበያ መጫን ሀሳብ መጣልኝ። እዛ ውስጥ ገባ። ገንዘቡም አነስተኛ ነበረ። በዛ ሰዓት ወደ ንግዱ የሚያስገባው ገንዘብ ብዙ ገንዘብ አልነበረም። ያው ብዙ አይደለም፣ መቶ ምናምን ሺህ ብር ካለች ያው ቡና መጫን ትቺ ነበር። በአነስተኛ እንትነት ጀመረው። የቡና ንግድ ላይ ማተኮርን ምርጫቸው ካደረጉ በኋላ ቀጣዩ እርምጃቸው የቡና ንግድ የሚጠይቀውን ገንዘብ ማሟላት ነበር። ይህንን ለማድረግ ደግሞ በቁጠባ አገልግሎት አጋርነቱን ያሳያቸውን የኢትዮጵያ ንግድ ባንክ የብድር አገልግሎት ማግኘት እንዳለባቸው አመኑ። የባንኩን ድጋፍም ጠየቁም። እናም ከኢትዮጵያ ንግድ ባንክ ጋር የነበራቸውን በቁጠባ ላይ ብቻ የተመሰረተ ግንኙነት ወደ ብድር አገልግሎትም ከፍ አደረጉት። አዎ፣ ብድር ሲያስብ ለመስራት የግድ የፋይናንስ አቅም ያስፈልጋል። የራሳችን የሆነ ጥሬ ገንዘብ በበቂ ስለሌለን ያው ብድር አስፈለገን። ብድር ደግሞ ስናስብ የትኛው ባንክ አዋጭ ሊሆን ይችላል የሚለውን አሰብንና የኢትዮጵያ ንግድ ባንክ አጋጣሚ ጠየቅን ብድር።
ያው ስኬታማ ሆን ማለት ፈቀደልን ባንኩም ባነስተኛ ብድር ነበር ፈቀደልን በጣም ትንሽ ያው ያንን በወሰድነው ገንዘብ በአግባቡ ስንመልስ ደሞ እስከዛሬ ድረስ ያለው ያሰጣጥ ሁኔታ ካለን ኮላተሪያል ጋር አቅም ጋር ጥሩ የብድር አሰጣጥ ነው የሚሰጡ 25 አመት በላይ ከባንኩ ጋር ይሰሩ ሰው ናቸው የቢዝነስ እንቅስቃሴያቸው ሙሉ በሙሉ በሚቻል ደረጃ በእኛ ባንክ በኩል የሚያልፈው ማለት ነው እና የረጅም አመታት ባንኩን እንደራሳቸው ባንክ ነው የሚያዩት ማለት ነው ከፍ ያለ ገንዘብ እየተሰጣቸው ነው ይሄም ሊሆን የቻለበት ምክንያት ከባንኩ ጋር ረጅም ሰዓት እየሰሩ ባስቀማጭነትም ብድሩን በጊዜው በመመለሳቸው አሁን የደረሱበት ደረጃ ደርሷል ማለት ነው የኢትዮጵያ ንግድ ባንክ የሚያቀርበው የብድር አገልግሎት በርካቶች ያሰቡትን ስራ ለማከናወን አስችሏቸዋል ባንኩ የተበዳሪዎችን የገንዘብ አመላለስ ልምድ ከግምት ውስጥ በማስገባት የብድር አቅርቦትን ያሳድጋል አቶ ቁምላቸው በወቅቱ ጥሩ የብድር አመላለስ ካላቸው የባንኩ ደንበኞች መመደብ ቻሉ ብድር ስትበደሪ መጀመሪያ የምትበደሪውን ገንዘብ የት ላይ ማዋል እንዳለብሽ ለምን አይነት አላማ መበደር እንዳለብሽ መጀመሪያ አስበሽ ነው መበደር ያለብሽ ለዚህ ለተፈላጊ አላማ የተበደርሽውን ብድር በአግባቡ ስራ ላይ ካልሽ በኋላ በወቅቱ ብድሩን በወቅቱ መመለስ ነው ያን ከተገበርሽ ደግሞ ባንክ ያው ያለው ሁኔታ እስካሁን ድረስ በዛ አይነት መንገድ ስለመጣው ጥሩ ነገር ነው ያለው ማለት የሰው ገንዘብ ሲኖርብሽ እንቅልፍ አይሰጥሽ ያጠነክርሻል የባንክ ብድር ያለብሽ ግዜሽን ዝም ብለሽ የትም ቦታ አታባክኝ ጥንካሬ ይፈጥርልሻል ነገ ሌላ አቅም አፍርተሽ ከባንክ ብድር በተወሰነ ፐርሰንት የራስሽ ነገር እንድኖርሽ በጣም ትልቅ ነገር ነው የምታደርጊው ጥንካሬ ይፈጥራል አቶ ቁምላቸው የነበራቸውን የንግድ ልምድ ያካበቱትን መጠነኛ ገንዘብ እንዲሁም ከኢትዮጵያ ንግድ ባንክ ያገኙትን ብድር አቀናጭተው ወዳሰቡት የንግድ ደረጃ መንደርደር ችለዋል ወደ ትዳር ህይወት ከገቡም በኋላ ባለቤታቸው ጠንካራና ለንግድ ስራ ዝንባሌ ያላቸው ነበሩና የንግድ ስራቸውን ይበልጥ የሚያግዙ የሚያሳድጉ ሆኑ በአንደኛ ደረጃ ባለቤቴ ስለሆነች ጠንካራ ነች እኔ በውጪ ስሰራ ያው አንዳንድ ምርቶችን እዛው ቤታችን አካባቢ የሚገዙ ነገሮች ስለነበሩ ቡና እኔ አሁን ወደ ከተማ እየበመጣ ሰዓት እሷ እዛ ታዘጋጅልኛለች ይሄንም የሚገዛ ነገር እዛ ትገዛለች በተጓዳኝ ያው ልጆችንም እያሳደገች ቤት ውስጥ የሚሰሩት ስራዎችንም እየሰራች ያ ስራውም ላይ ከቡና ተክል ጀምሮ አጋዥ ነበረች አብረን ነው የንግድ ስራን ለብቻ ያላጋዥ መከወን በስኬቱ ላይ ተጽኖ ይኖረዋል የሚሉት አቶ ቁምላቸው የቤተሰብ እገዛ ለስኬታቸው ትልቅ ድርሻ እንዳለ ይገልጻሉ ቤተሰብ በጣም ወሳኝ ነው ያው ወጥተሽ ስትገቢ ሰላም ያለበት ቤት ስትገቢ ስራሽ ተቃና ይሆናል እንደገና ደግሞ ሊያግዝሽ የሚችል አካል ካለ ለስራሽ ደካማ አትሆኝም እና ባለቤቴ ያ ከታች ጀምሮ ወደዚህ በሚመጣበት ሰዓት ከጎኔ በመሆን በአሳብም ያው ትረዳኛለች ብዙ ልጆችም ወልደናል በዛም ጫና እንዳይፈጠርብኝ ያ ቤት ውስጥ ያለውንም ነገር ብዙ ያው ትሸፍናለች ሌላውንም ስራ ደግሞ ከታች ጀምሮ ከቡና ተከላ ጀምሮ ቅድም ከየምልሽም የገጠር ስራዎች ላይ ከታች ጀምርና ወደዚህ በሚመጣበት ሰዓት ትልቁ ድርሻ አላት እሱ ስራ ላይ ነው የሚውለው አብዛኛው ውጪ ነው የሚውለው ስራ ላይ እኔም ቤት ውስጥ የምውለው ለልጆቼ ጥሩ ስነምግባር እየኮተኮት ለዚያ አብቅቻለሁ ልጆቼ እና እሱም ደግሞ ማታ ሲመጣ የቤተሰብ ጉባኤ አለን ማታ ማታ እሱን ዛሬት ነው አላችሁት ምንድን ነው ያረጋችሁት ምንድን ነው የሰራችሁት ትምህርቱ እንዴት ነበር ብሎ ጠይቃቸዋል እና ለልጆቼም ጥሩ አባት ነው ለእኔም ጥሩ ባል ነው አባታችን በንግድ ዝሎ ወይም ደክሞ በሚመጣበት ሰዓት እሷ ደግሞ ልጆቿን በመንከባከብ አባታችንን ትደግፈዋለች እና ደግሞ ልጅም ብንሆን ትዝ ይለናል እና በትንንሽ ንግዶች እሱ ውጪ ሰርቶ በሚመጣበት ሰዓት እየሰራች ደግሞ እሷም ታግዛለች ከዛ በተጨማሪ ደግሞ እኛንም ትንከባከበናለች እና ቤተሰቦቼ ሁሉንም ወክዬ እንደምናገር ነው ቤተሰቦቻችን ለኛ ጠንካሮች ናቸው ይህንን የቡና ንግድ ስራቸው ባሰቡት መንገድ ለማሳደግ ያስቀመጡት ግብ እንዳለ ሆኖ ለትውልድ የሚተላለፍ ስራ እንዲሆን ተተኪ ማፍራት አስፈላጊ መሆኑን ያምናሉ።
ስለሆነም ለልጆችም ሆነ ቀጥሮ ለሚያሰሯቸው ሰራተኞቻቸው ጠንክሮ መስራትን ከራሳቸው የህይወት ተመክሮ በመነሳት ያስተምራሉ። ከሱ ያው ጥንካሬውን ይማራሉ። ከየት ደረጃ ተነስተው እንዴት እንደሆነ እንዴት ለዚህ እንደበቃ ይነግራቸዋል። ማታ ማታ ያው ከትንሽ ተነስተው ነው ለዚህ ደረጃ ይበቃ። እግዚአብሔር ይመስገን። እና ልጆች ከሱ ይማራሉ ብዬ እንን አስባለሁ። ብዙ ጥንካሬውስ ወስጃለሁ ከሱ ማለት ብዙ አመት ከሱ ጋር ስለቆየሁ እሱ ጎበዝ ታታሪ ሰውዬ ነው። ማለት እዚህ ደረጃ ሊደርስ ይቻለ ብዙ ጣውራድ እንትና አልጋ ባልጋ ነበር። እንደሱ ነጋዴ ሆኖ ለሰው ያስረከበ ነው እዚህ ጋር ያደረሰ። ስለዚህ ከሱ ብዙ ጥቅም ስለተማርኩ ስፈነ ስራውን ስራ ነው ፈልከ ወድቆ መነሳት። ለምሳሌ አንደኛው ስራ ስኬታማ ባይሆን ሸትቡና ስኬታማ ባይሆን ሌላ ቦታ ሄዶ እንደዚህ ሄዶ መስራት እና ያንን ዚጋ አጣሽው ነገር በዛኛው ለመተካት የሚያደርገው ጥረት ጊዜሽን ደሞ በአግባቡ መጠቀም ከሱ የተማርኩት ነገር እና ብዙ ነገሮች ነው። ያው ስራ ላይ ጠንካራ ሆኖ መስራትን ተምሬያለሁ ከሱ። ያቶቁምላቸው የስራ አንቅስቃሴ ማድረግ የጠንካራ ስራ አንቅስቃሴ ውጤት ነው። ይህ የስራ ስኬታቸው ለሌሎች ምሳሌ መሆኑ እንዳለ ሆኖ ለበርካቶች የስራ ድል መፍጠር አስችሏቸዋል። ቀደም ከቤተሰብ ጋር ጥገኛ ሆኜ ነበር የምኖረው። አሁን እዚህ ከዚህ በመስራቴ ለራሴ የሚያስፈልገኝን ነገር ከዚህ ሰርቼ እያገኘሁ ነው ያለሁት። የሚያስፈልገኝን ወጪ ከዚህው ከምሰራው ነገር እያወጣሁ እጠቀማለሁ። የማጠራቅመውን ነገር ከዚህው ራሴ ከምሰራው ነገር እቆጥባለሁ ማለት ነው። ለምሳሌ እዛ ቲቺንግ ተማሪ ነበር የመጣው። እዚህ ሂሳብ ስራ እንስል የተሻለ ደሞዝ ይከፈለኛል። እዚህ በሚከፈለኝ ክፍያ ቤተሰብ አንደኛ እረዳለሁ፣ ሁለተኛ እቁብ የምከፍለው እቁብ አለ። ቤት ወደፊት መግዛት ስለምፈልግ አሁን ቤት ተከራይቼ ስለምኖር ለዛ እከፍላለሁ። ይህ ነገር አረጋለሁ። አቶ ቁምላቸው ዛሬም ይህንን የቡና ንግድ ስራቸውን የማሳደግ እቅድ አላቸው። ከመነሻው በቁጠባ የታገዘው የንግድ ስራቸውን በብድር አገልግሎትና በታማኝ ደንበኝነት በማገዝ በመሆኑም በስካሁኑ ጉዟቸው አብሯቸው የተጓዘውን የኢትዮጵያ ንግድ ባንክ እያመሰገኑ ለቀጣይ የስኬት ጉዟቸው አጋርነቱ እንደማይለያቸው ያላቸውን ተስፋ ይገልጻሉ። እንግዲህ ቀጣይ እቅዴ አቅም ከፈቀደ ስራዬን በማስፋፋት ወደ ኤክስፖርቱም ውስጥ ለመግባት ነው የሚያስበው። ካካተትኳቸው እንግዲህ እቅዶች ውስጥ የኢትዮጵያ ንግድ ባንክ የመጀመሪያው ይሆናል። ኢትዮጵያ ንግድ ባንክ በአሁኑ ሰዓት አሁን እኛ ካለን ኮላተሪያል ጋር ብቻ አይደለም አሁን ብድሩን እያበደረን ያለው። ያለን ኮላተሪያል በጣም አነስተኛ ነው፣ የሚታዩ ነገር ነው። ብዙ ነገር ሆኖ ሳይሆን ባንኩ የራስሽን የአሰራር ሂደት አመላለስ እያየ የሚያሳድግ ባንክ ነው። አሁን እስካሁን ባየ ነው። ቀጣይም ወደ ስራው ውስጥ ዘልቀን በምንሄድበት ባንኩ የተሻለ ብድር አመቻችቶልን ወደ ኤክስፖርቱም ሲስቴም ውስጥ እንድንገባ ያደርጋል ብዬ ነው የሚያምነው። አቶ ቁምላቸው ከትላንት ዛሬ ላይ የተሻለ ደረጃ ላይ ናቸው። የትላንት ጥንካሬያቸው ለዛሬ ስኬት እንዲሁም የዛሬ ትጋታቸው ደግሞ ለተሻለ ነጋቸው መሰረት ሆኗል። ለተሻለ ነገ ዛሬ ማቀድን ተክቶ መስራትን በአለማ የያዙት የራሳቸው የህይወት መንገድ መርሃቸው ነው። አንድ ሰው በአንድ ጊዜ ከታች ከትንሹ ነገር ሳይነሳ ትልቅ ቦታ ላይ መድረስ እንደማይቻል ነው። ከዝቅተኛ ስራ ነው ማንኛውም ሰው ልምድ እያካበተ እንደገና አቅሙም እየጨመረ ምን እያለ ወደ ትልቁ ነገር የሚመጣ እንጂ ዛሬ ማንኛውም ትላልቅ ደረጃ የደረሱ ሰዎች ሲታዩ በአንዴ ተነስተው እዛ ጋር የደረሱ እንዳልሆነ እኔ በራሴ ተረድቻለሁ። እና ማንኛውም ሰው ስራ ሳይንቅ ጊዜውን በተለይ ጊዜ ገንዘብ ነው፣ ጊዜ ወርቅ ነው። ጊዜውን ሳያባክን በአግባቡ ጊዜውን ከተጠቀመ የትም ቦታ መድረስ እንደሚችል ነው። እኔ ቅድም እንደነገርኩሽ ወደ ንግድ በምመጣ ሰዓት ከንግድ ሰዓት ትርፍ ትንሽ ጊዜ ካገኘው ሮጬ ወደ እርሻዬ ነው የሚሄደው። አሁንም ቢሆን ከዚህ ሰዓት ትንሽ ገርገብ ያለ ነገር ሲኖር ሮጬ ወደ ማሳ ነው። ለምን? ጊዜን ለመጠበቅ ማለት ነው። ጊዜን መጠቀም አስፈላጊ ነው። ጊዜን ሁሉ ከተጠቀመ ሁሉም ከታች ስራን ሳይንቅ
ዝቅ ብሎ ከሰራ የትም ቦታ መድረስ እንደሚቻል አምናለሁ። ይህ የህይወት መርሃቸው ደግሞ በቤተሰብ ደረጃ የጋራ እቅድ እንዲሆን መንገድ ከፋቸው ነው። የሱ የሥራ የህይወት ሥራ ለምዳለው ምክንያቱም በህይወት ውስጥ ብዙ ነገር ያሳለፈ ነው የመጣው። እኔ ደግሞ ከትምርት ያገኘሁት የራሱ የልግድ ዘይቤ ያለና ይህንን ሁለቱን አቀናይተን የሱ ልምድ የኔን ደግሞ የትምርት ተመክሮዬ አንድ ላይ ያደረግን የተሻለ ቦታ እንደርሳለን ብዬ ነው ማስበው። ተመልካቾቻችን እንግዲያውስ በገዛኸኝ ልማቅርንጫፍ በመገኘት እናስተዋውቃችሁ የነበረውን የዚህን ሳምንት ፕሮግራማችን ይህንን ይመስል ነበር። ፕሮግራም በማስተዋወቅ ላለፉት 30 ደቂቃዎች አብሬያችሁ የነበርኩት የነጻነት ካሳይ ከካሜራማናችን አክሊሉ ባንጃው ጋር በጋራ ነበር። በፕሮግራሞቻችን ዙሪያ ያላችሁ ሀሳብና አስተያየት በዩቲዩብ አድራሻችን ላይ ማድረስ ትችላላችሁ። በቀጣይ ሳምንት በሌሎች ፕሮግራሞች በተመሳሳይ ሰዓት እስክንገናኝ መልካም ሳምንት። ኢትዮጵያ እንደባ ሁሌም የሚተማመኑበት